ላሊበላ ከተማ ያው በየአመቱ የሚከበር በዓል ነው። ይሄን በዓል ለማክበር እቅድ ወጥቶለት አጠቃላይ የጸጥታ አካሉ ስምሪት ተሰጥቶ አጠቃላይ የጸጥታው ሁኔታ በአግባቡ ከህብረተሰቡ ጋር በመቀናጀት ከወጣቱ ከሃይማኖት አባቶች ጋር ከሀገር ሽማግሌዎች ጋር በመቀናጀት አጠቃላይ በወጣው እቅድና ፕሮግራም መሰረት ጥሩ እንቅስቃሴ ነው ያለው። እስካሁን ድረስ ያለው ቀጻይም የያንዳንዱ የጸጥታ አካል ስምሪት ተሰጥቶታል። የሚሊሻው ያድማ በተነው የልዩ ኃይሉ ኢቭን የመከላከያ የጸጥታ አካልም ይሄንን በዓል እንደ በዓል ድጋፍ ለማድረግ ስምሪት ሰጥተው የጸጥታው ሁኔታ እየተሰራ ነው ያለው። ይሄም አጠቃላይ በዋና ዋና ቁልፍ በሮች ላይ ጥበቃ አለው። አጠቃላይ የፓትሮል ስራ በየአቅጣጫ ተሽከርካሪዎች ተመድበው የፓትሮል ስራም እየተሰራ ነው ያለው እና ጥሩ እንቅስቃሴ ነው ያለው። ከጠቅላላ ካሉት በዞኑ ካሉት ወረዳዎች ወደ 30 የሚሆኑ የትራፊክ አባላት መጥተው ኦሪንቴሽን ተሰጥተው የሥራ ክፍፍል አድርገው ስራ እየተሰራ ነው ያለው። ጥሩ እንቅስቃሴ ነው ያለው። ወጣቱም በመከፋፈል ኢቭን የትራፊክ ስራም ለማገዝ ከትራፊክ ሙያተኞች ጋር በመሆን ጥሩ ስራ እየተሰራ ነው ያለው። ጁንታው አጠቃላይ አገርን ለማሸበር የሚያደርገው ወሬ በጣም ሰፋ ያለ ስለሆነ ይህን ሁኔታ አንዳንድ ሰርጎ በመግባት ችግር ሊፈጥር የሚችል ኃይልም ሊኖር ይችላል ተብሎ ታሳቢ ስለሚደረግ ትኩረት ተደርጎ የጸጥታው ሁኔታ ከእስካሁኑ በበለጠ ትኩረት ተደርጎ እየተሰራበት ያለ ስለሆነ ህብረተሰቡም ይህን በዚህ ላይ ትኩረት አድርጎ የተለየ ጸጉረ ልውጥ ካየ ከጸጥታ ኃይሉ ጋር በመቀናጀት ስራ መስራት እንዳለበት ኦሪንቴሽን ተሰጥቷል። ስለዚህ የሚያጋጥም ችግር ሊኖር አይችልም የሚል ሐሳብ ነው ያለኝ።